ጥሩ ቤተሰብ ለመሆን መጀመሪያ ለራስሽ ጥሩ ሰው መሆን አለብሽ። ለራስሽ የምትወጂው ነገር ማድረግ አለብሽ። የሚመስለኝ የነበረው ጥሩ ቤተሰብ ማለት ለልጆች ጥሩ ጥሩ ነገር ማድረግ፣ ለልጆች ጥሩ ነገር ማሰብ ይመስለኝ ነበር። ግን አርቲፊሻል ይሆናል። ምኞታችን ጥሩ እናት ወይ ጥሩ ቤተሰብ መሆን ቢሆን በጥሩ ሁኔታ ካላደግን እኛ ጥሩ መስጠት የማስበው በጣም ጥሩ እናት እንደምሆን ነው። እኔ ይሄ የተደረገብኝ በፍጹም ልጆች ላይ አላደርግም ብዬ አምን ነበረ። እውነት የምንላቸው ግን ደሞመንት ልጅ ሲኖረኝ አደርገዋለሁ። ስታጠፊ አይዞሽ ምንም ማለት አይደለም፣ ኦኬ፣ እንደ አዲስ ሞክሪው ካልተባልሽ ትችያለሽ። አሁን እንደ አዲስ እንደ ልጆችሽ ኦኬ ማለት ይከብድሻል። ልክ ስታጠፉ አውቶማቲካሊ ምትመች ነው የምትደረግ። ሁልጊዜ የማስበው ማብሰለሰለው ነገር ቢኖር ይሄ ነው። መልክ እንዴት ነው ጥሩ ቤተሰብ መሆን የምችለው የሚለውን ነገር አንድ የገባኝ ነገር ጥሩ ቤተሰብ ለመሆን መጀመሪያ ለራስሽ ጥሩ ሰው መሆን አለብሽ። ለራስሽ የምትወጂው ነገር ማድረግ አለብሽ ብዬ አምናለሁ። የሚመስለኝ የነበረው ጥሩ ቤተሰብ ማለት ለልጆች ጥሩ ጥሩ ነገር ማድረግ፣ ለልጆች ጥሩ ነገር ማሰብ ይመስለኝ ነበር። ግን አርቲፊሻል የሆነ መንገድ ነው። ላይክ አውቶማቲክ በራሱን ችሎ የሚንቀሳቀስ አውቶሰጅሽን ያለው ነገር አይደለም። ለምን ምን መሰለሽ፣ አንቺ ስለራስሽ የምትሰማሽ ውስጥሽ ላይ ደስተኛ ካልሆንሽ፣ በራስሽ ላይ የማትተማመኝ ከሆነ፣ ለራስሽ ሁልጊዜ ራስሽን የምትወቅሽ ከሆነ፣ የሚገባሽን ነገር ለራስሽ ማታረቂ ከሆነ ለልጆችሽ ማታረቂ። ጥሩ ቤተሰብ መሆን የምትችው ራስሽን ስትወጂው፣ የሚገባሽን ልክሽን ስታቂው፣ ራስሽ ማትወቅሽ ሰው ከሆንሽ፣ ሁሌ በለውጥ የምታምኝ ከሆንሽ እና በየቀኑ እንደምትቀየር የምትፈልጊውን ሰው መሆን እንደምትች እያመንሽ ጎል ያለሽ ሴት ከሆንሽ ጥሩ ቤተሰብ መሆን የቀላል ነው የሚሆነው። እኔ እንደኔ መስራት ያለብን እንደ ሰው ልጅ ራሳችን ላይ ነው እና ልጆቻችን ላይ አይደለም። ለምሳሌ ከራስሽ ህመም ድነሻል ወይ? እኔ ራሴ ላይ ያየሁት ነገር አለ። ልጆች እስኪኖሩኝ ድረስ የማስበው በጣም ጥሩ እናት እንደምሆን ነበር። እኔ ይሄ የተደረገብኝ በፍጹም ልጆቼ ላይ አላደርግም ብዬ አምን ነበረ። እውነት የምምላቸው ግን ደሞመንት ልጅ ሲኖረኝ ሳደርገው አገኘሁት። አባቴ ላይ ወይ ፋሚሊ ህብረተሰባችን ላይ የማልወደውን ጎረቤት ላይ የማልወደውን ነገር ሳደርገው አገኘሁት። እዛ በጣም ራስን ወቅስ ነበር። እንዴት አልመታም እያልኩኝ እንዴት እጄን ሰነዘርኩ? እንዴት ተቆጠሯቸው? እንዴት ይህን ቃል ወጣኝ? ይሄ ደጋግሞ መጀመሪያ ልጅ እንደወለድኩኝ በደንብ ደጋግሞ የሚወቅሰኝ ፓርት ይሄ ነበር። ወቀሳ፣ ጥሩ እናት አይደለሽም ወደሚለው እየገባው መጣው እና የሆነ ሰዓት ላይ ራሴን እንደ አዲስ መመልከት ጀመርኩኝ። ምኞታችን ጥሩ እናት ወይ ጥሩ ቤተሰብ መሆን ቢሆንም በጥሩ ሁኔታ ካላደግን እኛ ጥሩ መስጠት አንችልም። ያ ማለት ማንነታችን ውስጥ ከልጅነታችን ያየሽው ፓርት፣ ለምሳሌ ስለ አባትነት ያየሽው ነገር ቁጣ፣ ድብድብ ከሆነ ስለ እናትነት የምታዩ መጥፎ ነገር ከሆነ ህብረተሰቡ ላይ ያየሽው ነገር በሙሉ አይምሮች ላይ ፕሮግራም ዶማል። ስለዚህ ምኞትሽ አንቺ መልካም ቢሆንም ፕሮግራም የተደረገው ነው አይምሮች የሚሰጥሽ። ስለዚህ ለጥፋቶች ቅጣት ነው የምትመርጭው። ገብቶሻል? ስታጠፊ አይዞሽ ምንም ማለት አይደለም፣ ኢትስ ኦኬ፣ እንደ አዲስ ሞክሪው ካልተባልሽ ልጅ እያለሽ አሁን እንደ አዲስ እንደ ልጆችሽ ኦኬ ለማለት ይከብድሻል። ልክ ስታጠፉ አውቶማቲካሊ ምትመች ነው የምትጠረ፣ ምክንያቱም ልክ እንዳጠፋሽ ስትመች ስላደግሽ ማለት ነው። ስለዚህ እንደኔ እንደ አዲስ ነው ማስተካከል ያለብሽ። ራስሽን አቁመሽ ሙሉ ለሙሉ ቤተሰብና ህብረተሰቡ የቀረጸሽን ሙሉ ለሙሉ አቁመሽ እንደ አዲስ ሀብልሽ መጀመር አለብሽ። እኔ ተመትቼ ባድግም በምታላምንም ቁጣና ግጸጻ ስርዓት አለው፣ ልጆችን አበረታታቸዋለሁ። ሳታውቂው ገብቶሻል። አሁን ምን የሚባል ነገር አለ? ለምሳሌ ትችት ሰው ያሳድጋል ይባላል አይደለ? እንደ ጨዋታ ነገር ግን ኮንስትራክቲቭ የሆነ ትችት ነው ወይ? ስርዓት ያለ ትችት ነው ወይ? ትችቱ
የሚያበረታታ ነው። ያ ሰው ሞር ክሬቲቭ እንዲሆን ሞር የተሻለ ለውጥ የሚያመጣ ያጻን ልጅ የተሻለ ለውጥ የሚያመጣ ነው ወይስ ተደብቆ እንዲቀር ፈርቶ እንዲቀር ነው? ፈሪ እንዲሆን ነው ወይም የምናረገው? ገብቶሻል? ሰው ያደግሽበት ማህበረሰብ፣ እምነታችን፣ ባህላችን፣ ድህነት፣ ገብቶሻል? የበታችነት ስሜት፣ የተለያየ የቤተሰቦቻችን ድራማ እኛ ላይ ተሰርቷል። እኛ ደግሞ ልጆቻችን ይሰራለን። ሰው እኔ እንደ እኔ ሙሉ ለሙሉ ቆም ብለን ኮንሽስ ሁነን ከዚህ በኋላ በምርጫዬ የምፈልገውን ሰው መሆን እፈልጋለሁ እያለን በየቀኑ መታገል ይፈልጋል አይደል? እኔ እንደዛ ብያምናል። ቀስ ብሎ መታገል ላይክ እያንዳንዱ ነገር እያስተዋልን ራሳችን መውቀስ ሳይሆን አሁን ዛሬ ይሄን ጥፋት አጥፍቻለሁ፣ ለምንድን ነው ይሄን ጥፋት ያጠፋሁት? ምን አይነት ጥፋት እንዳጠፋ ያነሳሳኝ ከኋላ ትሪገር ያደረገኝ ምንድን ነው? ይቅር ያላልሹ እናት አባትሽ ላይ ፋሚሊ ኤቭሪቲንግ ይቅር ማለት ይኖርብሻል። በውስጥሽ ያለውን እንዴት በየቀኑ መቆጣጠር መልመድ ይና ማንበብ። ሌላው በጣም አሪፍ የሆነ ነገር ማንበብ፣ ሳይኮሎጂ መጽሐፍቶችን ማንበብ፣ የህፃናት ዲቨሎፕመንታል ነገሮችን ማንበብ። ምክንያቱም አንድን እውነት በሌላ እውነት ነው የምንቀይረው አይደል? አንድን እውነት በሌላ እውነት ነው የምንቀይረው። ስለዚህ ቤተሰብ ሲያሳድግሽ ያለው እውነት መጥፎ፣ ጥሩ ያልሆነ ኮንስትራክቲቭ ያልሆነ እውነት ከሆነ በሌላ ቆንጆ ሳይኮሎጂስቶች በብዙ ጥናት ያጠኑትን ደግሞ ማንበብና ማስገባት አለብሽ። ይሄ ባዶ መሆን አይችልም። ሪፕሮግራም ነው የምናደርገው። የመጀመሪያውን መጥፎውን ፕሮግራም ደልተን አዲስ ፕሮግራም ክታለብን። ሰው የቤተሰቦችሽ ያደረጉትን ሙሉ ለሙሉ መሰረት ሳይሆን ትርጉሙ በሌላ በአዲስ ነገር መቀየር አለብሽ። በምን? መጽሐፍቶችን በማንበብ ብሮድካስቶችን በመስማት እና ቆንጆ ኢንፍሉዌንስ ያደረጉ ሰዎችን እየከተልሽ በየቀኑ በመተግበር በአዲስ እምነት መቀየር በመተግበር። ሰው አይ ብሊቭ እኔ ላይ በየቀኑ ለውጥ እያየ የተሻልኩ ስለሆነ እየሞከርኩ ነው። በየቀኑ ወቀሳውን ትችል ይሄን አጠፋው ሳይሆን በምን ላስተካክለው፣ በምን የተሻለ ኤክስፒሪንስ ላድርግ፣ እኔ ላይ የተፈጠረው እንዳልደግሞ በምን ላስተካክል የሚለውን በየቀኑ እየሞከርኩ። ፐርፌክት አይደለሁም። በጣም ብዙ ጊዜ የሚጸጸተኝን ነገር አደርጋለሁ። አንዳንድ ጊዜ ልማዴ ከዚህ በፊት ሳደርጋቸው የነበሩት ነገሮች ይቀድሙኛል ህይወቴ ላይ ይጠቃላለን።